ምንድነው ማሳያችሁ አሁን እስካሁን ድረስ ያየነው ምንድነው ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ ማለት ነው የሚለውን የኦብጀክትን አንድ ኦብጀክት ኦሪየንትድ ፕሮግራሚንግ ማለት ምን እንደሚይዝ አይተናል ኢንሄሪታንስ ፖሊሞርፊዝም እና ኢንካፕሱሌሽን ብለናል በዚህ መሰረት አንድ ክላስ ክሬት እናደርጋለን ፐርሰን የሚባል ያንን ፐርሰን ክሬት ያደረግነውን ፕሮፐርቲ ዲፋይን እናደርግለታለን ኦኬ ከዛ በኋላ ደግሞ ስቱደንት የሚባል ክላስ እንፈጥርና ስቱደንት ክላስ ከፐርሰን ክላስ ኢንሄሪት እንዲያደርግ አድርገዋለሁ ኢንስትራክተር የሚባል ሌላ ክላስ ፈጥሬ ደግሞ ኢንስትራክተር ክላስም ከፐርሰን ከሚለው ክላስ ኢንሄሪት እንዲያደርግ እናደርገዋለን ይሄ መጀመሪያው ኤግዛምፕላችን ይሆናል ማለት ነው next ኤግዛምፕል ደግሞ ሸፖችን እናያለን ማለት ነው then polymorphism inheritance የሚለው ክሊር ይሆንላችኋል ማለት ነው ይሄንን የሚሰራ ፕሮግራሚንግ ላንጉዌጅ ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ ይባላል ጃቫ ፓይተን C# there are many other programming languages objective C ሞባይል አፕሊኬሽን ስትሰሩ እነዚህ ነገሮች ምን ይሰራሉ ኦብጀክት ኦሪየንትድ ፕሮግራሚንግ ፕሪንሲፕልስ አላቸው ማለት ነው now let me go directly to Visual Studio and then I will show you how you can create the object oriented class ማለት ነው now በነገራችን ላይ ይሄኛውንም ኦብጀክት ኦሪየንትድ ማድረግ ትችላላችሁ ማለት እናንተ መስራት የሚያስችል ፕሮግራሚንግ ላንጉዌጅ አላችሁ ስለዚህ መስራት ትችላላችሁ ማለት ነው ለምሳሌ ይሄ ካልኩሌተር የሚባል ክላስ አለኝ እንበልና ሞርጌጅ ካልኩሌተር የሚባል ቢኖር ሞርጌጅ ካልኩሌተር ሁሉ ካልኩሌተር ነው ስለዚህ ከዚህ ኢንሄሪት ማድረግ ይችላል ማለት ነው እንደዛ ማድረግ ትችላላችሁ አሁን ልምጣና እዚህ ፋይል ብዬ ኒው ፕሮጀክት ነው አለው አሁንም ዊንዶውስ አፕሊኬሽን ዊንዶውስ ፎርም ነው የምሰራው C# አልኩት ዊንዶውስ አልኩት ዴስክቶፕ መረጥኩ ተመልከቱ እዚህ ጋር መጥቼ ኔክስት ለዋለሁ ባለፈው ጊዜ እንደነገርኳችሁ የት ጋር ላስቀምጥላችሁ ይለኛል ያው ባለፈው ጊዜ እንዳስቀመጥ ነው ዴስክቶፕ ላይ ክራሽ ኮርስ የሚለው C# የሚል ከዛ ዊክ 3 ነው አይ ቲንክ ያው እንግዲህ መለያችን እየደረሰ ነው week 3 ልበለው ይሄንን this is our third week okay now week 3 አልኩት select አልኩት ማለት ነው now እዚህ ጋር መጥቼ ምን እለዋለሁ OOP example ልበለው ስሙን object oriented programming example ማለት ነው create አልኩት here you go now it's coming windows form ነው just form ብቻ ነች የምትታየው ማለት ነው ከዛ የመጀመሪያው ስቴፓችን ምንድነው ማንኛውም object oriented programming language blueprint ያስፈልገዋል ያ ማለት ክላስ ነው ስለዚህ ክላስ create እናደርጋለን ማለት ነው ይሄ ፎርም ነው it's simple ረን ብታደርጉት ረን ያደርጋል ለምሳሌ እዚህ ጋር መጥቼ ረን ባረጋው ይሄ ፎርም just blank ፎርም ነው ምንም የምናየው ነገር የለም በኋላ ይሄንን እንዴት ነው ዳታውን ዲስፕሌይ የምናደርገው we'll see that one later if possible today or next week እናያለን ረን ያደርገ ነው ይሄ ፎርም በቃ ዲስፕሌይ ሲያደርግ ይሄን ነው የሚመስለው ታያችኋል አይደል ይሄን የሚመስል ፎርም ነው ያለኝ now I'll close this form sorry let me go back okay now the next step ምንድነው ማደርገው ፎርም ዲል አድርገውና ሶሉሽን ኤክስፕሎረር ላይ ልምጣ ተመልከቱ ሶሉሽን አለኝ እዚህ ጋር መጥቼ ፎርሙ አለች ታያችኋል አይደል እቺ ፎርም አለችኝ እዚህ ጋር እቺ ፎርም አለች ከዛ እዚህ ጋር መጥቼ ምን አደርጋለሁኝ አንድ ክላስ ክሬት አደርጋለሁ ራይት ክሊክ አደርጋለሁ እዚህ ፕሮጀክቱ ላይ መጥቼ አድ ለውና ክላስ የሚል አለኝ ታያችኋል እዚህ ጋር ክላስ አለኝ ይሄን ክላስ ክሊክ አደርጋለሁ ማን የሚባል ክላስ ነው መፈጥረው ፐርሰን የሚባል ስለዚህ እዚህ መጣና ፐርሰን እለዋለሁ በነገራችን ላይ if you cannot find ክላስ የሚለውን ማግኘት ካልቻላችሁ ራይት ክሊክ አድርጋችሁ add ትሉትና new item ትሉታላችሁ በሴም ነው ከዚህ ውስጥ ክላስ የሚለውን ተመርጣላችሁ የምታስታውሱ ከሆነ ስሙን እዚህ ጋር መታችሁ ሰርች ማድረግ ትችላላችሁ ክላስ ትሉትና ኢንተር ትሉት ይሄው ክላሶችን በሙሉ ያመጣላችኋል ማለት ነው እዚህ ጋር መጣልኝ ይሄንን ማለበለው ስሙን ብያቸዋለሁ ፐርሰን አልኩት ማለት ነው ክላሶች በሙሉ እንደ ፕሮግራሚንግ ላንጉዌጅ ማለት ነው C# ከሆነ CS ብሎ ይጨርሳል VB ከሆነ ቪዥዋል ቤዚክ ከሆነ ደግሞ VB ብሎ ይጨርሳል ይሄው ፐርሰን የሚለው እንደምታዩት ሃይላይት እንደተደረገው person.cs የሚል አለው ማለት ነው እዚህ ጋር ክላስ የሚለው አለኝ ተመልከቱ ክላሶች ሁሉ ምን ብለው ይጀምራሉ ብያቸዋለሁ ክላስ ይላሉ ክላሶች ሁሉ ስም አላቸው ብያቸዋለሁ ብራኬት እዚህ ጋር አለው ሌላ ብራኬት እዚህ ጋር አለው በዚህ መካከል የምትጽፏቸው ነገሮች በዚህ ብራኬት መካከል ኮንስትራክተር ፕሮፐርቲ እና ሜቶዶች ናቸው የምትጽፉት ማለት ነው ኮንስትራክተር ፕሮፐርቲ እና ሜቶዶች ናቸው የምትጽፏቸው ማለት ነው now let me come here ለምሳሌ ሰው ሁሉ ምን አለው ብያቸዋለሁ string ለዋለሁ እዚህ ጋር መጥቼ prop ለዋለሁ ብያቸዋለሁ ባለፈው ኢንተር ለዋለሁ እዚህ መጥቼ string ለውና ታብ አረገውና first name አልኩት ይሄ መጀመሪያው ስም ነው ከዛ ኢንተር ለዋለሁ prop ላለሁ ታብ ከዛ string ለዋለሁ ታብ again last name ለዋለሁ ልክ እስከሚመጣ ማለት ነው ከዛ ልክ ስትጨርሱ ኢንተር ትሉታላችሁ ሁለት ጊዜ ታብ መጻፍ የምትፈልጉትን ይሄው first name last name አለኝ ከዛ every person ምን አለው ብያቸዋለሁ ጀንደር አለው ጀንደር ማለት ደግሞ አሁንም string ነው ታብ እዚህ ጋር መጥቼ ጀንደር ነው እዚህ ጋር መጠንቀቅ ያለባችሁ ምንድነው ዳታ ታይፖቹ በሙሉ ጃቫ ላይ ከሆኑ ካፒታል ሌተር ነው የሚያደርጋቸው C# ላይ ደግሞ ሎወር ኬዝ ነው የሚያደርጋቸው እንጂ ዘሴም ናቸው በነገራችን ጃቫና ይሄን ተማራችሁ ማለት ጃቫን ተማራችሁ ማለት ነው በነገራችን ላይ ኦኬ C# ነው የትኛው ዩኒቨርሲቲ ገብቼ ተመረ አላውቅም ያው አክቹአሊ ወደ ሌላ እንዳልሄድ ኦኬ ናው ይሄ አለኝ then prop ለዋለሁ
ዴት ኦፍ በርዝ ከሆነ ምን እለዋለሁ ዴት ታይም የሚባላለኝ እዚህ ጋር መጥቼ ዶብ ልበለው አያችሁት ይሄንን ሰራው ማለት ነው ስለዚህ የፐርሰን የሚባለው ክላስ ስንት ፕሮፐርቲዎች አሉት ማለት ነው 4 ፕሮፐርቲዎች አሉት ማለት ነው ናው ስቱደንት የሚባል ክላስ ስፈጥር እነዚህን ደግሜ መጻፍ አይጠበቅብኝም ማለት ነው ምን ማድረግ ብቻ ነው የሚጠበቅብኝ ከዚህ ከፐርሰን ክላስ ኢንሄሪት እንዲያደርግ ብቻ ነው የምፈልገው ኢንሄሪታንስ ይባላል ያኛው ኦኬ ኢንሄሪታንስ ማለት ምንድነው የሚያደርገው አውቶማቲካሊ ፐርሰን ከሚባለው ክላስ ኢንሄሪት አደረገልኝ ማለት ደግሜ ያልጽፍም ማለት ነው therefore any interview ጥያቄ ላይ what is the advantage of inheritance ብትባሉ to avoid redundancy ብላችሁ ትመልሳላችሁ ማለት ነው redundancy avoid ያደርግላችኋል አንድ ቦታ ነው ሞዲፋይ የምታደርጉት ስለዚህ ፐርሰን ላይ መታችሁ ፈርስት ኔም ኤፍ ኔም የሚለውን ፈርስት ኔም ልበለው ብትሉ ትችላላችሁ አንድ ቦታ ነው የምትቀይሩት ማለት ነው ናው እዚህ ጋር ልምጣ ሁለተኛ ላይ ማለት ነው አሁን ሌላ ሁለተኛ ክላስ ልፈጥር ነው ማለት ነው that class name እዚህ ጋር መጥቼ ማለት ነው ራይት ክሊክ አደርገዋለሁ አድለዋለሁ ክላስ ለዋለሁ ይሄን ክላስ ማን ልበልልህ ይለኛል ስቱደንት አልኩት ተመልከቱ ስቱደንት አልኩት ስቱደንት አሁን ልክ እንደማንኛውም ምን አለው ክላስ ነው ስቱደንት ነው ይታያችኋል አይደል ክላስ ብሏል ስቱደንት አለ ስለዚህ እዚህ ጋር መጥቼ ምን አደርጋለሁ ስቱደንት ከፐርሰን ከሚባለው ክላስ ኢንሄሪት ያድርግ ካልኩት ኮለን አደረገውና ፐርሰን ከሚባለው ክላስ ኢንሄሪት አድርግ አልኩት አያችሁት ምን አልኩት ማለት ነው ኮለን ማለት ይሄ ክላስ ቺልድረን ነው ለማን ማለት ነው ለፐርሰን እያልኩ እየነገርኩት ነው ማለት ነው ኦኬ ስለዚህ ምን ማለት ነው ከአሁን በኋላ ልክ ይሄንን እንደዚህ አድርጌ እንኳን ብተወውና ተመልከቱ በደንብ አንደርስታንድ አድርጉት ይሄንን እንደዚህ አድርጌ ብተወውና ፎርሜ ላይ መጥቼ ተመልከቱ I think it's form there might be some issue let me delete this form anyway አሁን ግን ምን እንደምን ያደረኩት ተመልከቱ እዚህ ጋር ስቱደንት የሚባል ክላስ ፈጥሬያለሁ ፐርሰን የሚባል ክላስ ፈጥሬያለሁ እነዚህ ሁለቱ ከማን ኢንሄሪት ያደርጋሉ ብያቸዋለሁ ፐርሰን ከሚባለው ክላስ አጥፋውት እንደ ፐርሰን ያ አለ ፐርሰን ከሚባለው ክላስ ስቱደንት የሚባለው ክላስ ኢንሄሪት አድርጓል ኢንስትራክተር የሚባል አንድ ሌላ ክላስ ልፍጠር ተመልከቱ ራይት ክሊክ ላድርገው አድ አልኩት እዚህ ጋር መጥቼ ክላስ ለዋለሁ ማን የሚባል ክላስ ሲለኝ ኢንስትራክተር ለዋለሁ ያችሁት ስለዚህ ምን የሚባል ክላስ ተፈጠረልኝ ማለት ነው ኢንስትራክተር የሚባል ክላስ ተፈጠረልኝ ኢንስትራክተሮች ሁሉ ምንድናቸው ለዋለሁ ፐርሰን ናቸው ብዬ ነግረዋለሁ ማለት ነው አያችሁት ታስ ናው እዚህ ጋር ፕሮግራም ሲኤስ ላይ መጥቼ ተመልከቱ ይሄ ፕሮግራም ላይ መጥቼ ይሄ አሁን ለምሳሌ ፎርም ላይ መጥቼ ፎርሙ ሲጀምር ማለት ነው ተመልከቱ ፎርሙ ሲጀምር እዚህ ጋር ፎርሙ መጀመሪያ ኢኒሻላይዝ ሲያደርግ ማለት ነው I think there might be some issue with this form I'll find out የመረጥኩት የፎርም ታይፕ ችግር ስላለብን ማለት ነው በኋላ ላይ ግን አሳያችኋለሁ እዚህ ጋር መጥቼ አንድ እስኪ ተማሪ ልፍጠር ብል ተመልከቱ ተማሪ ላይ መጀመሪያ ልምጣ ተማሪው ደግሞ ለብቻው ምን አለው ስቱደንት አይዲ ይባላል ስለዚህ ምን አደርገዋለሁ ፕሮፕ ለዋለሁ እዚህ ጋር መጥቼ ኢንት አልኩት ስቱደንት አይዲ አልኩት ኦኬ ይሄን ፈጠርኩ ከዛ ፕሮፕ አልኩት እዚህ ጋር መጥቼ ኢንት አልኩትና ዲፓርትመንት አይዲ ያለው አልኩት ተማሪ ፕሮፕ አልኩት ስትሪንግ ብዬ ዲፓርትመንት ኔም አልኩት ተመልከቱ አሁን ይሄንን ብታዩት ዲፓርትመንት ኔም ስቱደንት አይዲ እና ዲፓርትመንት አይዲ የሚሉት ነገሮች ለተማሪ ብቻ ነው የሚያገለግሉት ያንደርስታንድ ወደ ኢንስትራክተር ስንመጣ ደግሞ ተመልከቱ ኢንስትራክተር ደግሞ እዚህ ጋር ልምጣና ኢንስትራክተር ምን ይኖረዋል ፕሮፕ ለዋለሁ ኢንት ለውና ኢንስትራክተር አይዲ ያለው ኢንስት አይዲ ልበለው ኦኬ ከዛስ ፕሮፕ ብዬ ይሄ ኢንስትራክተር ሁሉ ሳላሪ ቢኖረው ኢንት ብዬ ሳላሪ ለዋለሁ ማለት ነው አያችሁት ኢንስትራክተር ሳላሪ ብቻ ይኖረዋል ግን ስሙን ፈርስት ኔም ላስት ኔም ዴት ኦፍ በርዝ ምናምን የሚባለው ነገር የሚወስደው ፐርሰን ከሚባለው ክላስ ነው ማለት ነው ናው እዚህ ፎርም ላይ መጥቼ ተመልከቱ አንደርስታንድ ታደርጉልኝ ፈልገው ይሄንን ነው እዚህ ፎርም ላይ መጥቼ ስቱደንት ኢንስታንስ አክሰስ ማድረግ ፈልግ ምን እለዋለሁ ስቱደንት እለዋለሁ ስፔስ አደረገውና ኤስ ለውና is equals to new student አልኩት ይሄ ማለት ምን ማለት ነው አዲስ ተማሪ ኢንስታንስ ፍጠርልኝ እያልኩት ነው ማለት ነው አሁን በደንብ አንደርስታንድ ታደርጉልኝ ፈልገው ስቱደንት የሚባለው ምን አይነት ፕሮፐርቲ ነው ያለው ብትባሉ ማን ናቸው ያሉ ስቱደንት አይዲ ዲፓርትመንት አይዲ ዲፓርትመንት ኔም እና ፐርሰን ላይ ያሉት በሙሉ ፈርስት ኔም ላስት ኔም ጀንደር እና ኤጅ የሚሉት በሙሉ ስቱደንትን ይገልጹታል ማለት ነው ኢንስትራክተርም ላይ መጥቼ ምክንያቱም ኢንስትራክተር ከፐርሰን ኢንሄሪት ስለሚያደርግ ኢንስትራክተር አይዲ እና ሳላሪ ፕላስ all the properties of the person class ይሄ ፐርሰን የሚለውን ክላስ በሙሉ የያዙት ፕሮፐርቲዎች ማንን ይገልጻሉ ማለት ነው ኢንስትራክተርን ይገልጻሉ ማለት ነው therefore እዚህ ጋር መጥቼ ተመልከቱ s የምትባል ቫሪያብል ኦብጀክት ክሬት አድርጌያለሁ አያችሁት ኦብጀክት የምትባለው እቺ s ነች ስቱደንት የሚባለው ብሉፕሪንት ወይም ክላስ ያልኳችሁ ማለት ነው ከዚህ ክላስ አዲስ ተማሪ ለመዘግብ ነው ማለት ነው ስለዚህ s ዳት ስለው ተመልከቱ ምን እንደሚያመጣልኝ ዲፓርትመንት አይዲን አመጣልኝ ስቱደንት ላይ ነበር ዲፓርትመንት ኔምን አመጣልኝ ስቱደንት ጋር ነበር ዴት ኦፍ በርዝ ግን ከፐርሰን ክላስ ነው ያመጣው ይታያችኋል ፈርስት ኔምን ከማን ያመጣልኝ
ፐርሰን ክላስ ነው ያመጣልኝ ለምን ኢንሄሪት ስላደረገው ጀንደርንም ከፐርሰን ክላስ ነው እዚህም ጋር ላስት ኔም የሚለውንም ከፐርሰን ክላስ ነው ስቱደንት አይዲ የሚለውንም ከስቱደንት አመጣልኝ ማለት ነው አያችሁ ስለዚህ እንዲህ ያደረገ ኢንሄሪታንስ ሃይራርኪካል ሪሌሽንሺፕ ፈጥረን አክሰስ ማድረግ እንችላለን ማለት ነው አይ ቲንክ ፎርሙን እንዳዲስ ክሬት ላድርግላችሁና ለሚስታው ከዛ በኋላ ይሄንን እንደገና ሪክሬት አድርገን we'll continue from there okay once again